ስሜ ዘይነባ ሁሴን እባላለሁ ከደብረ ዘይት ነው የመጣሁት እና ለኔ ብዙ ነገር እግዚአብሔር አድርጎልኛል እኔ ልመጣ ሰኔ አንድ ልመጣ አከባቢ ሳምንት ሙሉ እዛ አዲስ አበባ ወንድሜ ጋር ቤት ቀይሮ እቃ ያጓጓዝ ነበር እና ጀርባዬ በጣም ያመኝ ነበር ከዛ በፊትም ያመኛል ሳምንቱን ደሞ በጣም ብሶብኛል በቃ እንዴ ይሄ ነገር ምንድነው አክም ቤትም ማለድ ምናምን ይያልኩ ባለቤትም አንቺ ስለት አለብሽ ላይ አንተ ተስለ ይሆናል ይያልኩ ዝም ብዬ እናገራለሁ ከዛ ወገቤና ለመጣ ስል በቃ ለሊትም እንደዚህ ቅስፍ አርጎ ያዘኝ አረ ነብይ ደረሰ በቃ ለኔ ዛሬ ድረስልኝ ተመላልሻለሁ እኔ ድረስልኝ በዬ በሬንም ስዘጋ ሊያስቀረኝም ሲል ደውዬ በአዲስ አበባ ነበር መምጣት ያለ መምጣቱ ሱ ኦርቶዶክስ ስለሆነ መምጣት ያለ መምጣቱ ልጠይቀው ደወልኩ ተመጣለስ ላይ ወደ ማታ ነው ሲል እኔ እግዚአብሔር ይጠብቀኛል ሰዓቴን ጠብቆ ነው የሚያመጣው በዬ እዚህ መጣ ስመጣ እንትን የሙት መንፈስ ነው አንድ ልጅ ነው ያለኝና ልጄን ያለ እናት ሊያስቀረው ባለቤቴን ቤተሰብ ስለሌለው በቃ እሱን በሐዘን ላራጨው ነው ብሎ መንፈሱ ተናገረ ያው የእግዚአብሔር ሰው ጸለየልኝ እግዚአብሔር ይመስገን ያው ተሽሎኛ በተጨማሪ ደግሞ ጨጓራ ከልጅነቴ ጀምሮ ነበረብኝ የሱ ህመም የልብሽን ህመም እሱ ነው ያመጣብሽ ተብዬ ስተኛ እንዲጎትተው ነው በቃ ከእንቅልፌ ምነቀው ስጠራቸው ቢጎትቱኝ ምን ቢሉኝ አልነሳም ያንቀጠቅጠኝ አፌን ይዘኛ መናገር አልችልም ግን የወር ከምናምን ማንም አይቀሰቀሰኝም ራሴ በግዜ ተኛለሁ ራሴ እነሳለሁ ጨጓራም የጀርካን ዘይት አልጠቀምም ከዚህ እንደሄድኩኝ እንደውም ፈሳሹን አልገዛም በዚያ ያለው አልኩኝና አንድ ወር ሙሉ በቃ ለእህቴ ነግራታለሁ አንድ ወር ሙሉ ፈሳሹን ትቼ በጀርካኑ ስበላ አረኔ አያመኝም በቃ ነብይ ደረሰ ደርሶልኝ ሁሌ ስመጣ ጨውም ይዤ ሄዳለሁ ሰው እንዲህ ሲልም እናንተ ቸርች አትሄዱም ስም ጴንጤ ነሽ ይሉኛል እሱ ጴንጤ ሆኖ ሙስሊሙ ነው አይልም ይጸልያል ትሰማላችሁ ላለው በቃ ክብር ለጌታ ለኢየሱስ ይሁን የሚገርም ነው እቺ እታችን እስቲ አንዴ ለጌታ ያለልታ ያለው ሰው አለ ጭብጨባ ያለው ሰው አለ ጌታ ስሙ ይባረክ አይማኖቷ ሙስሊም ነው ሙስሊም ነው አይደል ያልሽ ሙስሊም ናት እግዚአብሔር ሙስሊም ወንድሞችና እህቶችን ይባርክ አሜን በሏ አሜን አላላችሁ አሜን ክብር ለኢየሱስ ይሁን የተባረኩ ይሁኑ ላንቺ ግን ይሄንን ተአምራት ያደረገ እዚ ያንቺን ጣላት ከላይሽ ላይ የሰበረው ግን የናዝሬቱ ኢየሱስ ክርስቶስ ነው አሜን አሜን እናትርሺ በመስቀል ላይ ስለሁላችን የተሰቀለ የሞተ የተነሳ እግዚአብሔር አምላክ በመጨረሻው ዘመን ለፍርድ የሚልከው ልጁ ኢየሱስ ክርስቶስ ነው እሱ ጌታ ነው አሜን ይሄን ጌታ በአደባባይ እናገራለን የፈወሰሽ ያዳነሽ እቴ ኢየሱስ ክርስቶስ ጌታ የሆነው ነው እግዚአብሔር ይባረክ ዓለም ሁሉ ይስማ በዚህ ሰዓት አኖይንቲንግ ቲቪ ቻናልን የምታዩ በተለያየ ዓለም ያላችሁ ሙስሊሞች ኦርቶዶክሶች ካቶሊኮች ፕሮቴስታንት እምነት በየትኛው እምነት ያላችሁ ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው ያድናል ይፈውሳል ነጻ ያወጣል የዘላለም ህይወት ይሰጣል ክብር ለጌታ ለኢየሱስ ይሁን ወንጌልን እናገራለን እድልታ ለጌታ ለኢየሱስ ክርስቶስ ስጡ ክብር ለኢየሱስ ይሁን የሚገርመው ነገር ሞከረች ቼክ አረገች ያ ስትበላ የሚያማትን የለም ምክንያቱም ከዚህ በፊት እንደነገርኳችሁ አጋንንት ሰዎች ውስጥ ሲገባ ይዞ የሚገባው ነገር አለ ደግሞዋል አጋንንት ሰው ውስጥ ሲገባ አንዳንድ ሰው ዝም ብሎ ጮሆ ለኢንተርቴንመንት እንደው ለሆነ ነገር ነው ያረጋው ግን አጋንንት ሰው ውስጥ ሲገባ በአላማ ነው የሚገባው ሲገባ በሽታ የሚያመጡትም በሽታ ያመጣሉ ሰውን የሚያራቁቱንም ሰውን ያወራቁታሉ ደሃም እብድም የሚያረጉት እንደዛው ሲወጡ ደግሞ ይዘው የገቡትን ይዘው ይወጣሉ ዛሬ ከአንድ ሰው ላይ በኢየሱስ ክርስቶስም ሰይጣን ዲያብሎስ ይዞ የገባውን ይዞ ይወጣል አሜን አሜን ካላችሁ አሜን በሉ እስቲ ይዞ የገባውን በሉ ይዞ ይወጣል ጌታችን ስትጠየቅ እሱ ጴንጤ ምናምን አይደለም በነገራችን ላይ እኔ አይደለሁም ይሄንን እኔ ከራሴ ተማርኩት አይደለም ኢየሱስ ክርስቶስ ለመፈወስ ማንንም ሃይማኖት ጠይቆ ያውቃል እውነት ነው ምንድነው ሃይማኖት አይደለም ልትድን ትወዳለህን የጌታ ጥያቄ ነው አዎ ሲል በልምነታ አድነዋል ይላል የዳኑ ሰዎች ግን በፍቅር ይያዛሉ ኢየሱስን ከመከተል አይቦዝ ነው
ዛሬም ኢየሱስ ክርስቶስ እችነታችንን ይማርካል ያዳናት እሱ ስለሆነ እስቲ ለጌታ እልልታ ያላችሁ ጭብጨባ ያላችሁ ደሞ ወንድሜ ማለት ነው ታናሺ በቃ እንደ ታላቅ ነው ምን ነው እሷን በገስቶ ደስታ ላይ ነበርና በቃ ያን ሰሞን ዝም ብሎ ጨጓራውን ሲያመው ገና እንደ ተነሳ ቶሎ ቮሚት ያረጋ ምንድነው ሲል አይ መታከም አለብኝ ድሮ አንቺን እንደሚያምሽ እኔንም ያመመኝ ነው በቃ ምግብ ቅባት ነገር ሲበላ እኔ ማልበላም እሱም አይበላምና አሁን ሲበላ ማመም ሲጀምር ቆልኩና ያንቀን እዚ ለወንድሜ ምናም ስል እዛው ተፈውሷል ሲለኝ እግዚአብሔር ሰው እሱ ያንቀን ተሽሎታል በቃ ወንድሜ ኢየሱስ ይባረክ አንቺ ከተፈታሽ በኋላ ለወንድሜም አልሽና ነው ለወንድሜም ስል ባለበት የት ነው ያለው አልከኝና አዲስ አበባ ነው ስል ባለበት ተፈውሷል አልከኝ እሱ ይሄ ሁለት ወር ሊሞላ ነው እንዴና ወንድሜ ስለ አረገዝሽ እኔ ተሽሎኛል ምንም የጨጓራው ዝም ብሎ ቀባስ ስለበላው ነው አለኝ ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔር አምላክ ስሙ ይባረክ እልልታችሁ ግን ልክ አይደለም ለእግዚአብሔር ከሆነ እልልታችሁ በትክክል እልልታ ይሁን ጭብጨባችሁም እንደዛው ክብር ሁሉ ለጌታ ለኢየሱስ ይሁን እጆቻችሁን ዘርጉ በኢየሱስ ክርስቶስ ስም በሉ እናመሰግናለን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።